ባብ ወልድ መንፈስ ቅዱስ አንደምላክ አሜን። ጽጌት ወደዳችሁና የተባረካችሁ በውድ ልጁ በሚወደው ልጁ በወልድ በኢየሱስ ክርስቶስ ፍቅር ይወደዳችሁ። እኛ የወደደበት ፍቅር እግዚአብሔር አብ ልጁን የወደደበት ፍቅር ልክ ስለሆነ እሱ መስቀል ላይ አድርጎ መስቀል ላይ ሞቶ እኛ ዘላለም ሕይወት እንድናገኝ ከሞት እጅ እንድንወጣ ማድረጉ ፍቅሩን ያሳያል። ለዚህ ፍቅር ተካፋይ ሆናችሁ ይህን ትልቅ የሆነ ፍቅር የተሸከመ ሕዝብ ሆናችሁ ሁላችሁም እንደምን ቆያችሁ እንደምን አላችሁ? ቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ ስሙ ብሩክ ይሁን። ይህንን የትምህርት ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ደውል ምልክቱንም እንድትጫኑ ሀሳባችሁንም ጥያቄዎቻችሁንም እንድታስቀምጡ በፍቅር ጋብዛለሁ። እናንተና ቤታችሁን እግዚአብሔር ይባርክ። ብዙ ጊዜ ሰዎች እግዚአብሔርን ቃል ሲያዳምጡ ወይም እግዚአብሔርን ቃል ሲሰሙ በጣም ግርም ብለው ያምጡና በኋላ ግን ቃሉን ትምርቱ ካለቀ በኋላ ይዘጋሉ። የትኛውን ቦታ ቤተክርስቲያንም ቢሆን ተቀምጠው እንደው ደህና ሰባኪ የሚናገረው ነገር የሚያቀስተማሪ ሲገጥማቸው ቃሉን በደንብ አድርገው እንደሚሰሙት በጣም ይገረማሉ። ከወጡ በኋላ ስለተማሩት ትምህርት ሳይሆን ስለሰባኪው ብቻ አውቀው የሚወጡ ወይም ሰባኪው ማን እንደሆነ ስሙን ደሁኔታውን የስብከት ንግግሩን አገላለጹን አጥንቀው ብቻ የሚቀርላቸው እሱ ይሆንና የሰጡት የተቀበሉት ቃል ሳይጠቅማቸው ይቀራል። በተለያየ ሁኔታውን በተለይ በዚህ በዩቲዩብ ትምህርትም ላይ ትምህርቱን ከፍተን ሰባኪው ሲሰብክ እንሰማለን እናዳምጣለን። ልክ ትምህርቱ እንዳለቀ ወዲያውኛ እዛው ቦታ እንገኛለን እና ምንድን ነው ይሄ ምክንያቱ? አሁን አንዲት ጠይቃኛለች ይህን ይመስል ጥያቄ። ግን ምንድን ነው ይሄ ምክንያቱ? ለምንድን ነው እንደዚህ የሚሆነው? ይህንን ምክንያት ልባችንና ክፉ መንፈስ በልባችን ምንድን ነው የሚለን? ቃሉ ስለማይገባን ወይም ደግሞ ገብቶን መፈጸም ማንችል ስለሆንን የተፈረደብን መሆናችንን የሚያሳይ ምልክት ነው ይለናል። ይሄ ድምፅ የጠላት ድምፅ ነው። ትምህርቱ አልገባ አለኝ እንደሚለውጠኝ አልተሰማኝም። ለምሳሌ ስለ ጭንቀት ተምሬ ስልኩን ዘግቼ ወዲያው ጨነቃለሁ። ስለ ፍቅር ተምሬ ስልኩን ዘግቼ ወዲያው ተናዳጅ ሆናለሁ። ስለ ደግነት ስለ መርዳት ስለ ምጽዋት ተምሬ ስልኩን ስዘጋ ደግሞ ገንዘብ የሚወደው ልቤን አገኘዋለሁ። ምንድን ነው ይሄ ብለን በመጀመሪያ ከራሳችን ጋር ነው የምንጠያየቀው። ለምንድን ነው እንደዚህ ማለት ነው ስንል መጀመሪያ ላይ በልባችን የምንሰማው ድምፅ ተስፋ ስለሌለ ወይም ስለሌለሽ እግዚአብሔር ስለፈረደብሽ ነው ይላል ማለት ነው። ይሄ የክፉ ድምፅ የመጥፎ ድምፅ ከውስጥ ከጥልቅ ነው የሚወጣው። የሰው ልጅ ልብ እንደ ሲኦል ከመሲኦል ይላል የጠለቀ ነው ኤርሚያስ። ጥልቅ እንደ ሲኦል ማለት ነው። እንደ ሲኦል ከጠለቀው ልባችን ውስጥ የሚወጣው ጭስ ምንድን ነው የሚለን? ተስፋ ስለሌለ ነው፣ አትለወጥም፣ ድንጋይ ነህ ይለናል ማለት ነው። ደጋግመን አሁንም እንደዚሁ ወደ ቃሉ እንሄዳለን። ወደ ቤተክርስቲያንም፣ ወደ ጉባኤትም፣ ወደ ወንጌልም፣ ወደ መስማትም በተለያየ መንገድ እንሰማና አሁንም ያው ችግራችን አጠገባችን ሲገኝ ምንድን ነው እንላለን። እዛ ውስጣችን ያለው ክፉ የመጀመሪያው ድምፅ ስለሰማ ነው ሁለተኛውን ጥቃት አጠናክሮ ያወጣል ከልባችን። እንዳይፈረድብህ ተወው ይለናል። አትስማ። ቃሉን ሰምቶ ከማያደርጉ ሰዎች ሳይሰሙ ያላረጉ ይሻላል ፍርዳቸውና ተወው ይለናል ማለት። ሰይጣናዊ ምክር እያደገ ይመጣል። እንግዲህ በዚህ አይነት ምክር ተነድተው ብዙ ሰዎች ከህይወት መስመር ወጥተዋል። ከቤተክርስቲያን፣ ከጉባኤያት፣ ከቅዳሴያት፣ ከወንጌል ትምህርቶችን ከመስማት በተለያየ መንገድ ደጃቸው የሚደርሰውን ቤታቸው የሚያንኳኳውን ቃል በሩ ዘግተው በመመለስ ፍርድ ከሚሆንብኝ እኔ ማለወለወጥ ድንጋይ ነኝና ይቅርብኝ ብለው ራሳቸውን ህይወት ከሆነው ቃል
ለይተው ተቀምጣዋል። እንግዲህ ይወላችሁ የጣላት አላማ ሰው ሳያምን እንዲሞት ነው። ያላመነ አይደለም ያመነ የተጠመቀ ይድናል። ያላመነ አይደለም ማለት እምነት ለመዳን ወሳኝ ነገር መሆኑን ያቃል። እምነት ደግሞ ከመስማት መሆኑንም ጣላት ያቃል። ሰምተን እንዳናምን መስማታችን ነው የሚከላከል። በመጀመሪያ የጆሮአችንና የልባችንን ደጅ ነው የሚዘጋብን። በተለያየ መንገድ ለምሳሌ ሰባኪው ክፉ ሆኖ እንድንቆጠው ያደርገናል። ሰባኪው ላይ የሆነ ሐሳብ ይረጭብናል እንዳንሰማ። ከዛ ሰባኪውን ካልሰማን ተናጋሪው ትምህርቱን አንሰማ። በአጠቃላይ ሌቦች፣ አጭበርባሪዎች፣ መጥፎ ሰዎች ብቻ የሞሉበት ምድር እንደሆነ ያሳየናል። በተለይ በቤተክርስቲያን አካባቢ ያሉ ሰዎች በጣም መጥፎዎች ናቸው ብሎ ይነግረናል። ልባችን ውስጥ ያለው ሐሳብ ማለት እሱን እንሰማለን። ስለዚህ ስርዓቱን ብቻ እናድርግና ቃሉ ሲወረወር ወተን እንመጣል። ብቻ በዚህ ምክንያት የእግዚአብሔር ቃል አልገባህም ወይም አይገባህም ብሎ ከቃሉ ጨዋታ ውጭ አድርጎ ሳናምን እንድንኖር ድንሸመግል ያደርገናል ማለት ነው። አብዛኞቻቸው ጎልማሳ የሚባሉ ቤተሰቦቻችን ትልቁ ችግራቸው አስተማሪዎቹ ልጆች ናቸው። የልጆች ቋንቋ ለወጣቶች መመጠን ስላልቻለ ደግሞ እንዲህ አይነቱ ሐሳብ ከልባቸው ስለሚወጣ ቅዳሴውን አስቀድሰው ቃሉን ሳይሰሙ ወደ ቤት የሚገቡ ወይም ቃሉ ሲሰበክ አንቀላፍተው አሜን ሲባል ነቅተው ብራቅ የተቀበለን የመለሱ የሆኑበት ምክንያት ይሄ ነው። እኛም እንዲሁ ዛሬ በዚህ አሁን በሶሻል ሚዲያው በዲጂታል ሚዲያው ትምህርቶች ይመጣሉ ወደ ቤታችን። ልባችን እየተነካ እንሰማቸዋለን፣ ግን እንረሳቸዋለን። ስለዚህ ድንጋይ ስለሆነን ነው ወይ ነው ምንድን ነው ምክንያቱ? ሁለት ዋና ምክንያቶች አሉት። የመጀመሪያው ምክንያት ቃሉን የምንሰማበት የልባችን ዝግጅት አናሳ መሆኑ ነው። ቃሉ ደስ ስለሚለን ብቻ ነው እንጂ የምንሰማው ይጠቅመኛል ብለን ልብን ከፍተን አይደለም የምንሰማው፣ ጆሮን ከፍተን ነው የምንሰማው። ይወላችሁ ዛሬ ምን አለ ብለን ነው የምንሰማው። ቃሉ ዛሬ ለህይወቴ ምግብ ነው፣ በዚህ ውስጥ እግዚአብሔር ዛሬ ለህይወቴ ይናገረኛል ብለው የሚማሩ ሰዎች አሉ። ከፍተው የሚማሩ ዝም ብለው ከፍተው የሚሰሙ ሰዎች አሉ። ሁለቱም ቃሉን ሲሰሙ ደስ ይላቸዋል። ቃሉ ካለቀ በኋላ የአንደኛውን አሞራ መጥቶ ዘሩን ከልቡ ላይ ነቅሎ ቀምቶ ትሄዳል። ለምን? ከልቡ ውጭ የተጣለው ማለት ነው። ምክንያቱም በጌታችን የዘሪው ምሳሌ ውስጥ አንደኛው ዘር የወደቀው ድንጋይ ላይ ነው የሚለው። አሞሮችም ለቀሙት። ድንጋይ ማለት ዝግት ነው ያለው፣ ልቡ አልተከፈተም። ወይም ከልቡ ይጠቅመኝ ይሆን ዛሬ እግዚአብሔር ለኔ ምን ይነግረኝ ይሆን ብሎ እግዚአብሔር ዛሬ የምትናገረኝ ቃል የህይወቴን አቅጣጫ ይቀይራል ብሎ ስለማይሰማ ነው የመጀመሪያው ምክንያት ማለት ነው። እና ጆሮ ያለው ቢኖር መስማትን ይስማ የሚለው ጌታ ለዚህ ነው። ጆሮዎች ሁሉ ያዳምጣሉ፣ ግን የሚሰሙ ጥቂቶች ናቸው። ታውቃላችሁ መስማት ምን እንደሆነ? በእናቶቻችን ምሳሌ እስቲ ላሳያችሁ። ምጣድ ስትጥዱ ወይም ስትለኩሱ፣ ዱቄት ስትሰኩ፣ ቀስ እያለ ምጣዱ ምን እየሆነ ይመጣል? እየሰማ እየጋለ እየጋለ እሳቱ በምጣዱ በወፍራሙ ሸክላ ምጣድ ላይ ቀስ እያለ እየተሰራጨ እየተሰራጨ ምን ያደርገዋል? ሙሉ ለሙሉ እሳት ያደርገዋል። ትኩስ የሚያበስል ምጣድ ሲያደርገው ሰምቷል እንላለን። እንደሰማ ለማረጋገጥ ልክ ምንድነው ውሃ ስንበትንበት ውሃውን እያንከባለለ ምልክት ይሰጠናል። ሰምቷል ብለን እንጀራችንን አዙረን የበሰለ እንጀራ ስበን እናውጣል። መስማት ማለት ይሄን ያህል የቃሉ እሳት በጅማቶቻችን በልባችን በውስጣችን ውስጥ ተሰራጭቶ እኛን ማሞቅ ሲችል ማለት ነው። ዝም ብሎ ግን ማዳመጥ አለ እና መስማት ፈልጋለሁ። ሶኬት ውስጥ እኔ ከሶኬቱ ጋር ልገናኝ ነው። ፓወሩ ወደ ህይወቴ ይግባ፣ ቃሉ ዛሬ ለህይወቴ አቅጣጫ ይሰጠኛል ብሎ የሚሰማ ሰው የሚነገረው ቃል በህይወቱ ውስጥ ጥቅም እንደሚሰጠው እርግጠኛ መሆን አለበት። ለምን? ተዘጋጅቷል ይሄንን ለማድረግ ማለት እና የመጀመሪያ ምክንያት ቅድም እንዳልኳችሁ አሰማማችን ነው። ደስ ብሎን ስለምንሰማ ብቻ ሰማም ማለት አይደለም። ምክንያቱም በዛሬው ምሳሌ ውስጥ ሁለተኛው በጭንጫ ላይ ወደቀ፣
ከዛ በኋላ አደገና አደረገ። ቃሉን ሲሰሙ ደስ ይላቸዋል፣ ግን መከራ ሲመጣ ይከዳሉ። ደስ የሚላቸው ሰዎች መሆናችን ብቻውን በቂ አይደለም። እግዚአብሔርን ቃል ለመስማት ሰባኪው ሲናገር ሲያምርበት፣ መምህሩ ሲያስተምር ሲያምርበት እያሉ የተደሰቱ ማዳመጥ ብቻውን በቂ አይደለም። ያን ያ ቃል ለህይወቴ ያስፈልገዋል ማለት በትክክልም ደግሞ በየቀኑ የምንሰማውን ትምህርት ራሳችንን እየፈለገን የምናገኝበትና የሚጎትለንን እየሞላን የምንሄድበት ተግባራዊ ውሳኔ ሲኖረን ቃሉ በየቀኑ በላጅ በኛ ላይ ጉልበት እያገኘ ይመጣል ማለት ነው። ይህ እንግዲህ እንዳይገባን አሁን ቃሉ እንዳይገባን እንድንረሳው የሚያደርገ አሰማማችን፣ የመጀመሪያ ደረጃ አሰማማችን ስላልተስተካከለ ነው። ይህ አንደኛው ነገር ነው። ሁለተኛው ነገር ምንድን ነው? ቃሉ እንዲያከብረን እንጂ እንዲነካን አንፈልግም። አሁን ይህ የምነግራችሁን ምክንያት አናውቀውም እንጂ ቁጭ ብለን በቁጥር አናውቀውም፣ ይሄ የኔ ችግር ነው ብለን አናውቀውም። የማናውቀው ብዙ ስነ ልቦናዊ ጉዳዮች አሉ ውስጣችን የማናውቃቸው። አሁን ምን መሰላችሁ? ቃሉ ሲናገረን እንዲነካን አንፈልግም። እንደውም አንዳንዶቻችን ሰው ለሰው ነው የምንሰማው። የፍቅር ጓደኛ ካለ ለሱ በሆነ ይሄ ለእሷች፣ ለእናቴ፣ ይሄ ለአባቴ፣ ይሄ ለዛ ላመፀኛ ወንድሜ። ምክንያቱም ኃይለ ቃል ሲወረወር ኃይለ ቃሉን ልንጥልበት ወደምንፈልገው ሰው ነው የምንወረወረው። ቃሉ ወደኛ ይወረወራል፣ እኛ ወደ ሰው እንወረወረዋለን። ነጥሮ ተመለሰ ማለት ነው። ስለዚህ ምንም ጥቅም አልሰጠም። ቃሉ የወላችሁ ወንጌል ስትሰሙ ያከብራችኋል፣ ያጽናናችኋል፣ ያበረታችኋል፣ ልክ ልካችሁን ይነግራችኋል፣ ገበናችሁን ይዘረግፋል፣ ነውራችሁን ሳይደብቅ ይነግራችኋል፣ ማንነታችሁን ይሄ ልክ እንደ ልብስ ሰፊ የወገባችሁ ቁመታችሁ ልክ እያደረገ ይነግራችኋል። ልክ ተናጋሪ ነው እግዚአብሔር ቃል። ሲነካን ትንሽ እናሳልፈዋለን። ያነካን ያነካን እያሳለፍን የማይነካን ይሄ ታረሙ የሚለንን እንተውና መጽናናውን እንሰማል። ተዉ የሚለውን መጥፎ ነገር ትምህርቱን እሱን እንዘልና አይዟችሁ በርቱ የሚለንን ብቻ የምንፈልገውን ብቻ እንሰማል። እግዚአብሔር የሚፈልገውን መስማትና እኛ የምንፈልገውን መስማት ይለያያል። በከመ በሰማይ ምንድን ነው ፈቃድ በሰማይ እንደሆነች ከማሁ በምድር በምድርም ትሆን ብለን የምንጸልየው እኛ ብቻ የምንፈልገውን መስማት ስንጀምር ቃሉ ህይወታችን ማይለውጥ ከተናገረን ተናገረን አመንዝራ ነህ ካለን ቶሎ ብለን ከዛ አልጋ ላይ መነሳት ነው። ስስታምነ ካለን ቶሎ ብለን በዚህ ጉዳይ ላይ እርምጃ መውሰድ። በራስ ላይ ትጨንቃለህ፣ ጭንቀት እግዚአብሔር የለም ማለት ነው ስንባል ቶሎ ብለን ከዚህ በኋላ ጌታ ያልክድ አለ ብሎ መለማመድ ህይወታችን ላይ ሲነካን ቃሉ ከቃሉ ጋር ሳናቀው እንላተም እና እንመልሰዋለን። ቃሉ በነካን ጊዜ ወደ ሌላ ሰው እንወረውረዋለን። ችለንንትና ናት ይችለ ከሌ ነው ይሄ ለንትና ነው እያለን እናከፋፍለዋለን እንደ ቅርጫ ቃሉ። እግዚአብሔር ቀጥታ የሚናገረው እኛ ነው። ተናገር ባሪያህ ይሰማል በለው እኮ ያለው ካህኑ ኤሊ ለትንሹ ሳሙኤል። ሳሙኤል ሲል ተናገር ባሪያህ ይሰማል በለው ባሪያ ይሰማል ተናገር። ሁልጊዜ እግዚአብሔርን ቃል ከራሳቸው ጋር እያገናኙ ማየት መለማመድ ያስፈልጋል። እና እኛ አሁን ችግሮቻችንን መልሰን የምናገኛቸው ቃሉን የሚነካንን ቃል እየመለሰን ለሰዎች በዙሪያችን ላሉ ይመለከታቸው ያላናቸው ስለምንወረውረው ነው። ሶስተኛና የመጨረሻው ነገር ምንድን ነው? ቶሎ የሚሰማ ምጣድ አለ፣ ቶሎ የማይሰማ ምጣድ አለ። ወፍራም ምጣድ ደግሞ ልንሆን እንችላለን። ቶሎ የማይሰማ እሳቱ ቀስ እያለ ሲመጣ የመጣ አይመስልም፣ ግን ምጣዱን እንዲሰማ እያደረገው ነው። ስለዚህ ቀስ እያለን ምንሰማ ሰዎች እንዳለን እወቁ። ዝም ብሎ ስሙ፣ ዝም ብሎ እሳቱ ላይ ተቀመጡ። ያ ምጣድ እሳት ላይ ስላለ ኤሌክትሪክ ላይ ስላለ ነው የሚግለው። በትነቅሎት ግን ይቋረጣል፣ እንደቀዘቀዘ ይቀራል። ቃሉ አይነካኝም ብሎ ከመተው ቃሉ
ሁሉ ግዜ ያሰማኛል አንድ ቀን ያገለኛል ይተኩሰኛል ይቀይረኛል ያበስለኛል ብሎ በተስፋ ማጣመጥ ደግሞ ያስፈልጋል። ያንዳንድ ሰው ልብ ቶሎ አይመስልም። ቶሎ አይሰማም። ተፈጥሯችን ልዩ ነው። የተለያየ አይነት መልክ ነው ያለው ውስጣችን። አንዳንዱ በአንድ ለሊት በአንዲት ቃል ልቡ ስብርብርብር ብሎ ንሳ ይገባና ከድሮ ዓለሙ ከድሮ ህይወቱ ይለያያል ይፈታል። አንዳንዱ ግን ጊዜና ሂደት የሚፈልግ የታገለም ይኖራል። የታገለ በቃ። ስለዚህ ሶስተኛ ምክንያት ቃሉ በሂደት ሊያሞቀን እንደሚችልም ተስፋ ማድረግ ነው። ቃሉ የማይነካውና የሚያልፈው ሰው ደግሞ የለም። እንዳትሳሳቱ፣ ቃሉ ሳይነካው የሚያልፍ ሰው የለም። ፈልጎት ይመጣ አምኖ ይመጣ ቃሉ ይነካዋል። እልከኛ የሆነ እግዚአብሔር ጠላት የሆነ የክርስቶስ ኢየሱስ ጠላት የሆነ ሰው ቃሉ ላይነካው ይችላል። ግን ፈልጋችሁት ጆራችሁን ከፍታችሁ አብራችሁ አማትባችሁ የምትሰሙት ቃል ማይነካው የለም። ጊዜው ይለያይ ይሆናል፣ ቀኑ ይለያይ ይሆናል፣ ሁኔታው ይለያይ ይችላል። ግን እግዚአብሔር ቃል የማይነካው የለም። አንዳንዴ ሰባኪ አልሰበከ ግድግዳ ላይ ተጠፍጥ ሰብኮ ልብ ይሰበራል። መኪና ላይ ለጠፍ ቁጥርስ ሰብኮ ልብን ይሰብራል። ድንገት ስትከፍት ፌስቡክ ላይ የምታነበው ቃል ልብን ሰብሮት ልብ ይከፈታል። የሚከፈትበት መንገድ ነው ሁኔታ አናውቅ። ስራ ብዙ የሆነ አምላክ ስለሆነ ያለን እየሰማ መታገስ ይገባል። ጸጋው ይደግፈን፣ ቸርነቱ አይለየን። ሁላችሁም እግዚአብሔር ባርክ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ሰላም። Thank you.
ነው።